የአዲስ አበባ ከተማ አስተዳደር ካቢኔ ከወራት በፊት ከ412 ሄክታር በላይ መሬት የተለያዩ ስፋት ያላቸውን 154 ቦታዎች የሊዝ ውል እንዲቋረጥ ማድረጉ ይታወሳል። ይህን ተከትሎ በአራዳ ክፍለ ከተማ መሃል ፒያሳ ማዘጋጃ ቤት ፊት ለፊት የሚገኘው በ33514 ካሬ ሜትር ላይ ያረፈውና ከ20 ዓመት በላይ ታጥሮ የተቀመጠው የሜድሮክ ኢትዮጵያ ግንባታ በአዲስ አበባ ደንብ ማስከበር አገልግሎት ጽህፈት ቤት አማካኝነት በተሰጠው ጊዜ ንብረት ማንሳት ባለመቻሉ እንዲፈርስ ተደርጓል። የአዲስ አበባ ከተማ አስተዳደር መሬት ባንክ ማስተላለፍ ጽህፈት ቤት ስራ አስኪያጅ አቶ ተስፋዬ ጥላሁን ደንብ የማስከበሩ ሂደት የተከናወነው ካልሚዮሽ ጋር ለረጅም ጊዜ ውይይት ከተደረገ በኋላ ያላቸውን ንብረት እንዲያነሱ ማስጠንቀቂያ ቢሰጥም ይህንን ማድረግ ባለመቻሉ አስተዳደሩ ለማፍረስ መወሰኑን ተናግረዋል። ከሁለት ወር በፊት የከተማው ካቢኔ ወስኗል። ከሁለት ወር በኋላ ደግሞ በተለያየ ጊዜ የተለያየ ስብሰባዎችን አድርገናል። መሬቱ እንደሚወሰድባቸው አምኖ ተቀብለዋል ማለት ነው። አምኖ የተቀበለ አካል ደግሞ ንብረቱን ማውጣት የራሱ ግዴታ ነው የሚሆነው ማለት ነው። ሲሆን ዛሬ እኛ ይህንን ንብረት ስናፈርስ በውስጡ ያለውን ንብረት አለማውጣት ራሱ እንችላለን፣ በህጉ መሰረት ማለት ነው። በቃ መንግስት ይወርሰዋል። ለምን? ወጪ ነው እያወጣ ያለው መንግስት ይህንን ለማፍረስ። እነሱ ማፍረስ ያለባቸውን እኛ እያፈረስን ነው ያለ ነው። እኛ ስናፈርስ ደግሞ ወጪ ነው የሚወጣው፣ ሁለተኛ ወጪ ነው እያወጣን ያለ ነው ማለት ነው። በዚህ ሊጠየቁም የሚገባበት ሁኔታ ነው ያለው እንጂ እኛ ሳይነገረን የሚባል ነገር የለም። የሜድሮክ ኢትዮጵያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ ኢንጂነር ባዚም አልዲሄር አስተዳደሩ የሰባት ቀን ማስጠንቀቂያ ብቻ በመስጠት የድርጅቱን ንብረት በተገቢው ሁኔታ ሳናስተካክል ይህ መደረጉ ተገቢ አይደለም ብለዋል። ከዚህ በፊት ከአስተዳደር ጋር የተነጋገርነው ጊዜ እንዲሰጠን ነው። ነገር ግን በሰባት ቀን ውስጥ ንብረት እንድታነሱ ተባለ። የግንባታ እቃዎችን ለማንሳት ጊዜ ይጠይቃል። እንዴትስ በሰባት ቀን ውስጥ የኑላ ንብረት ማንሳት ይቻላል? ተመልከቱ፣ ሰፊ አጥር ነው፣ ግዙፍ ማሽነሪዎች አሉ። ህጉ የሚለው ግን በሶስት ወራት ውስጥ ነው። ንብረት ለማንሳት ተጨማሪ ጊዜ ያስፈልገናል። ህጋዊ አይደለም። የአዲስ አበባ ከተማ አስተዳደር ደንብ ማስከበር አገልግሎት ጽህፈት ቤት ዋና ስራ አስኪያጅ ኮሚሽነር ፍስሐ ጋረደው እርምጃ ከመወሰዱ በፊት አስተዳደሩ ተደጋጋሚ ጥረት አድርጓል፣ እንዲያውም አስተዳደሩ ዘግይቶ ነው ህግ የማስከበር ስራ የሰራው፣ በመሆኑም ተገቢ ነው ብለዋል። ሊባል የሚችለው እርምጃው ዘግይቶ የተወሰደ እርምጃ ነው ሊባል የሚችለው። ይህንን መሬት ለማልማት ከወሰዱ በኋላ ለአመታት አጥሮ ያስቀመጠው አካላት ጊዜ ለማፍረስ ወይም ለማስረከብ ጊዜ ከመጠየቅ ይልቅ ለአመታት ይህ መሬት ለህዝቡ እና ለመንግስት ማምጣት ያለበትን ጥቅም ሳያመጣ መክኖ በቆየባቸው ጊዜያት ማልማት ይችሉ ነበር። ይሄም ሆኖ ግን እርምጃው የዘገየ ቢሆንም ይሄን ጉዳይ ለፕሮጀክቱ ባለቤቶች ብቻ ሳይሆን ለዜጎችም ስናሳውቅ ቆይተናል። አዲስ አበባ ከተማ ላይ ታዋቂ የህብረተሰብ ክፍሎችን ጠርተን ችግሩ ያለበትን ደረጃ ጭምር አሳውቀናል፣ አዙረን አሳይተናል። ይሄን ወደ ማድረግ ከመሄዳችን በፊት መሬቱ ወደ መሬት ባንክ እንዲገባ የተወሰነበት ምክንያት አልሚዎቹ በወሰዱት መሰረት ለማልማት ፈቃደኛ አለመሆናቸው ከተረጋገጠ በኋላ ነው። በአዲስ አበባ ከተማ አስተዳደር የሸራተን ማስፋፊያ ፕሮጀክትን ጨምሮ ለረጅም ዓመት ቦታ አጥረው ባስቀመጡ አልሚዎች ላይ እርምጃ እየወሰደ መሆኑን አስተዳደሩ አስታውቋል።